ሰላም ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? በእያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና ይብዛላችሁ ያልኩኝ መደመጥ ያለባቸውን ወሳኝ መረጃዎችን ይዘን ወደ እናንተ መጥተናል። ውድ ቤተሰቦቻችን፣ በመረጃ ጊዜያችን ያልተደመጡ አዳዲስ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። እስከ መረጃችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። አብራችሁን ቆዩ። ቅድሚያ ካደረግነው ሰበር መረጃ ስንጀምር ቻይና በታይዋን የባህር ዳርቻዎች ላይ የተሳካ የሚሳኤል ጥቃት መፈጸሟን አስታወቀች። የቻይና ጦር ምስራቃዊ እዝ አዛዥ እንደገለጹት የአገሪቱ የተቀናጀ ወታደራዊ ኃይል በታይዋን የባህር መወሽመጥ ምስራቃዊ ክፍል የረጅም ርቀት የተኩስ ልምምድ አድርጓል ብሏል። በዚህም በታይዋን ምስራቃዊ ክፍል በሚገኘው የባህር ዳርቻዎች ላይ የተሳካ የሚሳኤል ጥቃት መፈጸማቸውን ገልጸዋል። ቻይና ቀደም ሲል የአንድ ቻይና ፖሊሲ በአሜሪካ መጣሱን ተከትሎ ወታደራዊ ምላሽ ለመስጠት በታይዋን ዙሪያ ባህር ኃይል በአየር ኃይል እና በሌሎች ወታደራዊ ክፍሎች ልምምድ ማድረግ መጀመሯን ሲጂቲኤን በዘገባው አመላክቷል። በሌላኛው መረጃችን ህወሓት ለሰላማዊ ንግግር ቅድመ ሁኔታ በማስቀመጡ ዲፕሎማሲያዊ ኪሳራ ደርሶበታል ሲሉ ፖለቲከኛ አቶ አንዳርጋቸው ጽጌ ገለጹ። አቶ አንዳርጋቸው ጽጌ እንደገለጹት ህወሓት በተፈጥረው ለመተባበርና ሀገር ለማሻገር ፍላጎት የሌለው ቡድን በመሆኑ የሰላማዊ ንግግር ውጤት ላይሳካ ይችላል ብሏል። ቡድኑ ጉዳዩን በሰላማዊ መንገድ ለመፍታት ያለ ቅድመ ሁኔታ ቢመጣ እንኳን ችግሩ መፍታት የሚያስችል ነባራዊ ሁኔታ ላይኖር ይችላል ብሏል። ለአብነትም ወልቃይትን ወደ ትግራይ ይመለስ የሚለው ነገር በሁለቱም ወገን በምንም አይነት መንገድ የሚሆን ጉዳይ አይደለም። ይህ ለአማራ ክልል ብቻ ተብሎ ሳይሆን ለኢትዮጵያ መንግስትም ቀይ መስመር ነው ብለዋል። አሁንም ህወሓት ለሌላ ጦርነት ዝግጅት ሲያደርግ ቆይቷል ያሉት አቶ አንዳርጋቸው ቡድኑ ፍላጎቱን በጉልበት ለማስፈጸም እየተዘጋጀ ነው ብለዋል። መንግስት በበኩሉ ያለፈውን ስህተት እንዳይደገም የቡድኑን ባህሪ ግምት ውስጥ ያስገባ ዝግጅት ማድረግ ይኖርበታል ሲሉም አሳስበዋል። በህወሓት በኩል የመጣው ቅድመ ሁኔታ አላማው ሰላማዊ ንግግር መሄድ ሳይሆን የሚፈልጉት ነገር ማግኘት ነው። ድርድሩ የማይሳካ ከሆነም ወዴት ሊሄዱ እንደሚችሉ መታወቅ አለበት። ከዚህ በፊት ተመሳሳይ በሆኑ መንገዶች በፍቅር እንደመር፣ በይቅርታ እንሻገር በሚል የተጀመረው በጎ ተግባር በቡድኑ ብተኝነት ምክንያት ፍሬ ሳያፈራ ቀርቷል። አሁንም ቡድኑ ቅድመ ሁኔታ በማስቀመጥ ዲፕሎማሲያዊ ኪሳራ ደርሶበታል ሲሉ ተናግረዋል። እንደ አቶ አንዳርጋቸው ገለጻ የህወሓት ቡድን አባላት ሁልጊዜም የለመዱት የራሳቸውን ፍላጎትና ጥቅም በሌላ ኃይል ኪሳራ ማስፈጸም ነው። በመሰረታዊነት ሰላም ሰጥቶ መቀበልና በሰላም መነጋገር የሚባል ነገር የላቸውም። ለራሳቸውና ለትግራይ ህዝብ ሰላም ሲሉ እንኳን ጉዳዩን በሰላማዊ መንገድ ለመፍታት ይመጣሉ ብሎ ማሰብ አይቻልም ብለዋል። አሁን መንግስት መዘጋጀት ያለበት ንግግሩ ከከሸፈ የባለፈው አይነት ጭፍጨፋ እንዳይፈጠርና በአሁኑ ወቅት መከላከያው የተጠናከረ በመሆኑ የሚያሰጋ ነገር አለመኖሩንም አስረድቷል። መንግስት የተሻለ አቅምና ዝግጅት ቢኖረውም በህዝባዊ ማዕበል መልክ በአማራና በአፋር ክልሎች በኩል ውጊያ ለማድረግ ሙከራ ሊያደርግ ስለሚችል ለዚህ ዝግጁ ከሆነ በኋላ የሰላም ውይይት ማስኬድ እንደሚቻል አመላክተዋል። የሰላም ውይይቱ አልረፈደም፣ ወደ ጦርነት ከመጡ ምላሽ ለመስጠትም በበቂ መዘጋጀት ያስፈልጋል ብለዋል። ያለምንም ቅድመ ሁኔታ መነጋገር ምንም ችግር የለውም፣ ምክንያቱም በውይይቱ ወቅት የትኛውንም ሀሳብ ማቅረብ ስለሚቻል እነሱ ያለ ቅድመ ሁኔታ ብለው መጥተው ቅድመ ሁኔታ ያስቀመጡትን ሀሳብ በጠረጴዛ ማቅረብ ይቻላል ነው ያሉት። ምዕራባውያን ምዕራብ ትግራይ ብለው የሚጠሩት ወልቃይትን ለራሳቸው እንዲያመቻቹ ኮሪደር በህወሓት እጅ እንዲገባ ይፈልጋሉ ያሉት ፖለቲከኛው የማይቻል መሆኑን ካወቁ በምስራቅ አፍሪካ ሰፊው ህዝብና መንግስት ጋር ላለመጣላት ተላላኪውን ወያኔ መክዳት አማራጫቸው መሆኑንም ተናግረዋል። አቶ አንዳርጋቸው የህወሓትና የመንግስት ጉዳይ ሊቋጭ የሚችለው ቡድኑ በሚገባ ሲሸነፍና ከትግራይ ህዝብ ጫንቃ ላይ ሲነሳ ነው። የውጭ ጣልቃ ገብነት ሳይኖር ህዝቡ በሂደት የሚያምጽበትን ሁኔታ መፍጠር የሚጠበቅ በመሆኑ መደረግ ያለበትን ነገር በሙሉ መንግስት ማድረግ አለበት ሲሉም አስገንዝበዋል። የአማራ ልዩ ኃይል ያሰለጠናቸውን የኮማንዶ አባላት አስመረቀ። የአማራ ልዩ ኃይል ያሰለጠናቸውን የኮማንዶ አባላት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በተገኙበት አስመርቋል። በምረቃ ስነ ስርዓቱ ርዕሰ መስተዳደሩ ዶክተር ይልቃል ከፋለን ጨምሮ የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ፣ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴና የክልሉ ከፍተኛ የስራ ኃላፊዎች መገኘታቸውን የአማራ ሚዲያ ኮርፖሬሽን ዘገባ ያመላክታል።
በህገወጥ መንገድ ወደ ትግራይ ክልል ሊገባ የነበረ ከ18 ሚሊዮን ብር በላይ ጥሬ ገንዘብ ተያዘ። በ2014 በጀት ዓመት በህገወጥ መንገድ ወደ ትግራይ ክልል ሊገባ የነበረ ከ18 ሚሊዮን ብር በላይ ጥሬ ገንዘብ እንደተያዘ የሰሜን ወሎ ዞን ፖሊስ አስታውቋል። በበጀት ዓመቱ በድብቅ በህገወጥ መንገድ ገንዘብ ለማስገባት ጋሪን ጨምሮ በተለያዩ ዘዴዎች በመጠቀም ለማሳለፍ በሚሞክርበት ጊዜ 18,882,600 ብር ጥሬ ገንዘብ በቁጥጥር ስር የዋለ መሆኑን የሰሜን ወሎ ዞን ወንጀል መከላከል ኃላፊ የሆኑት ኮማንደር ጥላውን ታደሰ ተናግረዋል። በተገባደደው በጀት ዓመት በጦርነቱ ምክንያት ከማረሚያ ቤት የወጡ 257 ታራሚዎች ተይዘው እንዲመለሱ መደረጉንም ተገልጿል። በዞኑ ከተያዙ ነገሮች መካከል የጦር መሳሪያ አንዱ ሲሆን የሰሌዳ መለያ አዲስ አበባ በሆነ ታክሲ መኪና 57 ሽጉጥና 6700 ጥይት በህገወጥ መንገድ ሲንቀሳቀስ ተይዟል። ከዚህም በተጨማሪ 17 ሚሊዮን የሚገመት ንብረት፣ ነዳጅና ሌሎች ሸቀጦች በህገወጥ መንገድ በጫካ ለመግባት ሙከራ ሲደረግ የተያዘ መሆኑንና ምርመራ በማድረግ ላይ መሆናቸውን ኮማንደር ጥላውን ተናግረዋል። የዓለም ጤና ድርጅት ኢትዮጵያን ጨምሮ በአፍሪካ ቀንድ የተከሰተው የራብ ቀውስ አጠቃላይ የጤና ቀውስ ሊያስከትል እንደሚችል አስታወቀም። ለአራት የዝናብ ወቅቶች ያልዘነበ ዝናብ ለአምስተኛ ዙር የማይዘንብበት እድል ከፍተኛ መሆኑ አሳሳቢ አድርጎታልም ተብሏል። በረሃብ አደጋ ውስጥ የሚገኙ ወገኖችን ለመታደግ የዓለም አቀፍ ማህበረሰቡ፣ የሀገር ውስጥ ህዝብና የመንግስት ቁርጠኝነት እንደሚያስፈልግም ተገልጿል። ኢትዮጵያ፣ ጅቡቲ፣ ዩጋንዳ፣ ሱዳን፣ ሶማሊያና ኬንያ፣ ደቡብ ሱዳን በአፍሪካ ቀንድ ድርቅ የተከሰተባቸው ሀገራት ናቸው። የዓለም ጤና ድርጅት የተፈጠረውን የምግብ እጥረት ቀውስ ወደ ቀጠና ቀውስ እየተቀየረ መሆኑን ገልጿል። ድርጅቱ በአፍሪካ ቀንድ ወደ 50 ሚሊዮን የሚጠጉ ሰዎች የምግብ እርዳታ የሚፈልጉበት ሁኔታ እየተፈጠረ መሆኑንም አስረድቷል። ከዚህ ውስጥ ከ20 ሚሊዮን በላይ የሚገኘው በኢትዮጵያ ነውም ተብሏል። በፎገራ ወረዳ ከ29,000 በላይ ዜጎች የጎርፍ አደጋ ስጋት ተደቅኖባቸዋል ተባለ። በደቡብ ጎንደር ዞን ፎገራ ወረዳ የረቢና ጉማራ ወንዞች በአካባቢው ለሚኖሩ ዜጎች ከፍተኛ የጎርፍ አደጋ ስጋት መደቀናቸውን የወረዳ ግብርና ልማት ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ መልአክ አለምረው የጎርፍ አደጋ ስጋት በወረዳው ካሉ 31 ቀበሌዎች ውስጥ በአስሩ ላይ ሊከሰት ይችላል የሚል ስጋት ፈጥሯል ሲሉም ተናግረዋል። ቀበሌ ውስጥ የሚኖሩ ከ29,000 በላይ ዜጎች ከፍተኛ የጎርፍ አደጋ ስጋት ላይ ናቸው ሲሉም ኃላፊው ተናግረዋል። የረቢ መስኖ ፕሮጀክት በጊዜው ባለመጠናቀቁና ከፍተኛ የውሃ መጠን በመያዙ በታችኛው ተፋሰስ ላይ የሚገኙ ቀበሌዎች ላይ ስጋት ፈጥሯልም ሲሉ አስረድቷል። የጎርፍ አደጋ ስጋቱን በሚመለከት የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለኝ ጨምሮ ከውሃና ኤነርጂ ሚኒስቴር የተወጣጡ የስራ ኃላፊዎች በቦታው ተገኝተው ችግሩን እንዲመለከቱ ማድረግ መቻሉንም ገልጸዋል። የጎርፍ አደጋውን በዘላቂነት ለመቅረፍ ወረዳ 2.5 ቢሊዮን ብር የሚጠይቅ ፕሮጀክት እንዳሰበ ቢገለጽም ይህ ከወረዳው አቅም በላይ ነው ሲሉ አቶ መልአክ አስረድቷል። የአደጋ ስጋት ባላቸው አካባቢዎች የሚኖረው ማህበረሰብ አካባቢው ለምና ምርታማ ከመሆኑ ጋር በተያያዘ ቦታውን ለመልቀቅ ፈቃደኛ አይደሉምም ተብሏል። አደጋውን በጊዜያዊነት ለመከላከልና ከተከሰተ ማፋጣኝ እርዳታዎችን ለማድረስ የጀልባ፣ የምግብ፣ የጤና ግብዓቶች አስፈላጊ መሆናቸውንም ኃላፊው ጨምረው ተናግረዋል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እስካሁኑን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። በሌላ መረጃ እስክንገናኝ መልካም ቆይታ። ቸር ያሰማን።